የለቱ ዋናና መረጃዎች መቶ 27ኛው ያድዋ ድል በዓል በአብዮት አደባባይ በመከበር ላይ ይገኛል። በአብዮት አደባባይ የተካሄደ ባለው የባለ አከባበር ስነ ስርዓት ላይ የፌዴሪ ፕሬዝዳንት ሳለወርቅ ዘውዴ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የክልል ርዕሰ መስተዳድሮችና የከተማ አስተዳደር ከንቲባዎች ተገኝተዋል። በአብዮት አደባባይ የተከናወነ ባለው ስነ ስርዓት ላይ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ጥሪ የተደረገላቸው የተለያዩ ሀገራት ዲፕሎማቶችና ወታደራዊ አታሺዎች እንዲሁም በርካታ የከተማዋ ህዝብ ተገኝቷል። በበዓሉ ላይ የባልና ስፖርት ሚኒስትር አቶ ቅጅላ መርዳሳ ንግግር አድርገዋል። ሚኒስቴሩ በመልእክታቸው ያሁኑ ትውልድ የአድዋ ድል ሴቶችን መጠበቅና መንከባከብ ይገባዋል ብለዋል። የባህልና ስፖርት ሚኒስትሩ አቶ ቅጅላ መርዳሳ የአድዋ ድል የሁሉም ኢትዮጵያውያን ድል ነው ሲሉም ገልጸዋል። ያሁኑ ትውልድ የአድዋ ድል በዓል ለህዝቦች ህብረ ብሔራዊ አንድነትና ተሰሰር መጠቀም እንደሚገባ ተናግረዋል። ያሁኑ ትውልድ የአድዋ ድል ሴቶችን መጠበቅና መንከባከብ ይገባዋል ያሉት ሚኒስትሩ ትውልዱ ታሪክ ሰሚ ሳይሆን አዳዲስ ታሪኮችን መስራት ይጠበቅበታል ብለዋል ሚኒስቴሩ። የአድዋ ድል ለዘመናዊቷ አፍሪካ ምስረታ ሚናው የጎላ ነው ሲሉ የፌዴሪ ፕሬዝዳንት ሳለወርቅ ዘውዴ ገልጸዋል። ድሉ ለፓን አፍሪካኒዝም ሚናው የጎላ ነው ያሉት ፕሬዝዳንቷ የአድዋ ድል ከጭቆናና ለመላቀቅ የነጻነት ተምሳሌት መሆኑ ገልጸዋል። ቀደምት አባቶቻችን ያስረከቡትን ሀገር ያሁኑ ትውልድ መጠበቅ ግዴታው ነው ያሉት ፕሬዝዳንቷ ያሁኑ ትውልድ መከባበርና መቻቻል ይኖርበታል ሲሉ ተናግረዋል። ኢትዮጵያውያን በአድዋ ድል የመተባበር ምሳሌ ሆነዋል ያሉ ሲሆን ሀገር በመገንባቱ ሂደት ብሔራዊ አንድነትን ማጠናከር እንደሚያስፈልግ ጠቁመዋል። በተጨማሪም ታሪክ እንዲታወቅ ጥረት እያደረጉ ላሉ የታሪክ ባለሙያዎች ምስጋና እንደሚገባም ፕሬዝዳንቷ ጠቁመዋል። 127ኛው የአድዋ ድል በዓል በታሪካዊቷ አድዋ ከተማ በመከበር ላይ ይገኛል። የከተማው ነዋሪዎች በበዓሉ ወደሚከበርበት ስፍራ በማምራት ላይ ምናቸው። በበዓሉ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶችና ሌሎች እንግዶችም ታድመዋል። በተያዘ ዜናም የአድዋ ድል የኢትዮጵያውያንና ሩሲያ ግንኙነት በጽኑ መሰረት ላይ ካቆሙ ታሪካዊ ሁነቶች አንዱ ነው ሲሉ በኢትዮጵያ የሩሲያ አምባሳደር ኢብግኒ ተርኪን ገልጸዋል። በኢትዮጵያ የሩሲያ አምባሳደር ኢብግኒ ተርኪን 127ኛውን የአድዋ ድል በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። አምባሳደሩ በመልእክታቸው የአድዋ ድል የቀኝ ገዥነትን አስተሳሰብና ዓላማ በመስበር የኢትዮጵያ ብቻ ሳይሆን የአፍሪካውያን የድል ምልክት ሆኗል ብለዋል። የአድዋ ድል የኢትዮጵያ ሕዝቦች ጀግንነት፣ ወኔ፣ ጥንካሬና አንድነት ማሳያ ነው ሲሉ አውስተው አድዋ አይበገሬ በሚል የሚታሰበውን የቀኝ ገዥነት አስተሳሰብ በመገርሰስ ከቀኝ ግዛት ለመውጣት ለሚታገሉ አፍሪካውያን የብርታት ምንጭ እንዲሁም አብሬ ኮከብ ሆኖ ያገለገለ ታላቅ ድል ነው በማለት ገልጸዋል። ኢትዮጵያ በዓለም አቀፍ መድረክ ያላትን ተሰሚነት በማጉላትና ዲፕሎማሲያዊ ግንኙነቷን በማጠንከርም አድዋ ሚናው የጎላ ነው ሲሉ ያስገነዘቡት አምባሳደሩ ለፓን አፍሪካኒዝም መጠንሰስም መነሻ መሆኑ ተናግረዋል። በአድዋ ድል በኒኮላይ ሌቲቭ የተመራ የሩሲያ በጎ ፈቃደኛ ቡድን እንደተሳተፈ ያነሱት አምባሳደር ኢብግኒ ተርኪን ልኡኩ በሕክምና አቅርቦት፣ በጦር ድጋፍና በሌሎችንም ጉዳዮች ኢትዮጵያን ደግፎ በጦርነቱ መሳተፉ አብራርተዋል። ከጦርነቱ ማብቃት ሁለት ዓመት በኋላ የሁለቱ ሀገራት ዘመናዊ የዲፕሎማሲ ግንኙነትን መጀመሩን ተናግረው የአድዋ ድል የኢትዮጵያውያንና ሩሲያን ግንኙነት በጽኑ መሰረት ላይ ካጸኑ ታሪካዊ ሁነቶች አንዱ ነው ሲሉ አስታውቀዋል። የአድዋ ድል ከጦርነትም ድል በላይ የሀገር ወዳድነት፣ የአልሸነፍም ባይነትና በአንድነት ለዓላማ የመቆምን ታላቅነት ያሳየ አሻራ ነው በማለትም አምባሳደሩ የመልክ
መልካም ባል ምኞታቸው አጠቃለዋል። ያድዋ ድል የኢትዮጵያ ህዝብ ጀግነት ወኔ ተንካሬና አንድነት ማሳያ ነው ሲሉ ማውሰተው አድዋ አይበገሬ በሚል የሚታሰበውን የቀኝ ገዥነት አስተሳሰብ በመገርሰስ ከቀኝ ግዛት ለመውጣት ለሚታገሉ አፍሪካውያን የብርታት ምንጭ እንዲሁም አብሪ ኮከብ ሆኖ ያገለገለ ታላቅ ድል በማለትም ገልጸውታል። በተመሳሳይ በኢትዮጵያ የቻይና አምባሳደር ዣው ዣን ያድዋ ድል ባል የኢትዮጵያ ህዝብ አንድነትና የነጻነት ምልክት ነው ሲሉ በትዊተር ገጻቸው ባሰፈሩት መረጃ ገልጸዋል። የጥቁር ህዝብ የነጻነት ድል የኢትዮጵያውያን አንድነት አርማ ደማቅ ታሪክ አድዋ እንኳን ለ127ኛው ያድዋ ድል ባል በሰላም አደረሳችሁ ብለዋል። ፕሬዚዳንት ባይደን ነጭ ቢሆንም ደደብ አይደለም ማለታቸው ተከትሎ ተችቶች ያስተናገዱ ይገኛል። ፕሬዚዳንት ጆ ባይደን እንደተናገሩት ከሆነ በአደባባይ መድረኮች ላይ የሚያደርጓቸው ንግግሮችና ድርጊቶችን የብዙዋን መገናኛዎች መነጋገሪያ አጀንዳዎች እየሆኑ ይገኛል። ከሰሞኑ ደግሞ በአንድ መድረክ ላይ ተገኝተው ነጭ ቦንም ደደብ አይደለም ማለታቸውን የሚያሳይ ቪዲዮ በማህበራዊ ትስስር ገጾች ላይ በመንሸራሸር ላይ ይገኛል። በርካታ አሜሪካውያን በፕሬዚዳንት ባይደን ንግግር ላይ ተቃውሟቸውን ያሰሙ ሲሆን የፕሬዝዳንቱ ንግግር የዘረኝነት ጥቃት ነው ብሏል። የ80 አመቱ ፕሬዝዳንት ጆ ባይደን በአሜሪካ ፕሬዝዳንቶች ታሪክ አዛውንቱ መሪ ያሰኛቸው ሲሆን ተጨማሪ 4 አመታትን በስልጣን ላይ ከቆዩ ደግሞ በራሳቸው የተያዘውን እድሜ ያሻሽሉታል። የሪፐብሊካን ፖለቲከኞች ፕሬዝዳንቱ እድሜያቸው በመግፋቱ የሚያደርጉትን ነገር እንዳያውቁ ማድረጉን ለተጨማሪ ጊዜም በስልጣን ላይ ሊቆዩ እንደማይገባም በመናገር ላይ ናቸው። ፕሬዝዳንት ጆ ባይደን ከ7 አመት በፊት የባራክ ኦባማ ፕሬዝዳንታዊ ምርጫ ቅስቀሳ ላይ ኦባማ የመጀመሪያ ደረጃ ጥቁር አሜሪካዊ ነው፣ ንጹህና ጥሩ የማሰብ አቅም ያለው ነው ማለታቸው ተከትሎ ትችቶችን አስተናግደው እንደነበር እናስታውሳለን። እንዲሁም ባይደን ወደ ፕሬዝዳንትነት ከመምጣታቸው በፊትም ደሃ ህፃናት እንደ ነጭ ህፃናት ባለ ተሰጥኦ ናቸው በሚል መናገራቸው ተከትሎ ተመሳሳይ የዘረኝነት ጥቃት አድርሰዋል በሚል ተተችተዋል። ፕሬዝዳንቱ በተደጋጋሚ የሚያደርጓቸው የአፍ ወለምታዎች ዲሞክራቲክ ፓርቲንና ደጋፊዎቻቸው ከማስቆጣቱ ባለፈ በቀጣይ ሊያደርጉት ስላሰቡት ፕሬዝዳንታዊ ምርጫ ላይ ችግር ሊፈጥርባቸው ይችላል ተብሏል። የአሜሪካ ፕሬዝዳንታዊ ምርጫ በፈረንጆቹ 2024 ይካሄዳል የተባለ ሲሆን የምርጫ ቅስቀሳው ከወዲሁ ሲጀመር የቀድሞ ፕሬዝዳንት ዶናልድ ትራምፕና በተመድ የዋሽንግተን አምባሳደር የነበሩት ኒኪ ሃሌይ ዋነኛ ተፎካካሪ እንደሚሆኑ ተገምቷል። የፕሬዝዳንቱ ተደጋጋሚ ያልተገባ ንግግር ከእድሜያቸው መግፋት ጋር የተያዘ ሊሆን ይችላል እየተባለም ይገኛል። በአሜሪካ በሺዎች ለሚቆጠሩ ተጠቃሚዎች የትዊተር አገልግሎት መቋረጡ የኢንተርኔት አገልግሎት መቋረጥን የሚከታተለው ዳውን ዳውንተር ድረገጽ አስነብቧል። አሁን ላይ 4500 ተጠቃሚዎች ትዊተር መጠቀም እንዳልቻሉም ሮይተርስ ድረገጹ ላይ ደግሞ ጠቅሶ ዘግቧል። ትዊተር በጉዳዩ ላይ የሰጠው ምላሽ የለም። ባለቤትነቱ የቢሊዮነሩ ኤለን መስክ የሆነው ትዊተር በታህሳስ ወር ተመሳሳይ የአገልግሎት መቋረጥ ችግር ገጥሞት በአስር ሺዎች የሚቆጠሩ በዓለም ዙሪያ ያሉ ተጠቃሚዎች አገልግሎቱን ለማግኘት ተቸግረው እንደነበር አይዘነጋም። ኩባንያው ባለፈው ወር ባጋጠመው ሌላ የአገልግሎት መቋረጥም ከ8000 በላይ በሚሆኑ ተጠቃሚዎች ላይ ተጽዕኖ ፈጥሮ እንደነበር አይዘነጋም። ትዊተር በኩባንያው አበዳሪዎች 14 ሚሊዮን ዶላር የሚገመት መዋጮ እንዲከፍል የሚጠይቁ በርካታ ክስ ከቀረቡበት በኋላ ቀውስ እንደገጠመው ይነገራል። እንደ ቢዝነስ ኢንሳይደር መረጃ ከሆነ ደግሞ ትዊተር በአሁኑ ወቅት ከወለድ በተጨማሪ ብዙ ደረሰኞችን ባለመክፈሉ ምክንያት ቢያንስ 9 ዳዎች እንዲከፍል የሚጠቁሙ ደግሞ ክሶች ቀርቡበታል። ኤለን መስክ ባለፈው ጥቅምት ወር የኩባንያው ፕሬዝዳንትነት ከተረከቡ በኋላ በትዊተር ላይ ክስ ሲመሰረት ይህ የመጀመሩ አይደለም። ትዊተርን ካበደሩ ኩባንያዎች መካከል አንዱ ካናሪ ኤልአሊሲ የተባለ የግብይት ኩባንያ ሲሆን የኤለን መስክ ኩባንያ 392,239,000 ዶላር ያልተከፈለ ሂሳብ መክፈል አልቻለም ሲልም ከሷል።